እዚህ ቪዲዮ ላይ የምናየው ከአንደኛው የሙቀት መተላለፊያ መንገዶች ውስጥ የሆነውን ፍልክልክታ ወይም ኮንቬክሽን እያልን የምንጠራው የሙቀት መተላለፊያ መንገድን የእሱን ኤክስፐሪመንት እንሰራለን ማለት ነው። ስለዚህ እሱን ኤክስፐሪመንቱን በምንሰራበት ጊዜ የዚህኛው ኤክስፐሪመንት ምንድን ነው የሚለን ስፓይራል ኮንቬክሽን ኤክስፐሪመንት ይለናል። ያ ማለት ምንድን ነው? ልክ እንደዚህ አይነት ስፓይራል፣ ስፓይራል ማለት ጥምዝ ማለት ነው። ልክ እንደዚህ መስመሮች አሉ። ለምሳሌ አንድ ወረቀት ላይ ያላቸው ወረቀት ላይ እንደዚህ በእንደዚህ አይነት መስመር ብታሰምሩት ይህን አይነት መስመሮችን ጥምዝ መስመር እንላቸው ወይም ስፓይራል እያልን እንጠራቸዋለን ማለት ነው። ስለዚህ ስፓይራል የምንለውን ኦብጀክት እንዴት አድርገን ነው ለኮንቬክሽን ኤክስፐሪመንት መስራት የምንችለው የሚለውን ነገር በደንብ እናያለን ማለት ነው። ስለዚህ እንደሚታወቀው ኮንቬክሽን ማለት ሙቀቱ ሲተላለፍ በራሱ የፓርቲክሎቹ በራሳቸው በመንቀሳቀስ ሙቀቱን ይዘው በመንቀሳቀስ የሚያደርጉት የሂት መተላለፍ ወይም ደግሞ ሙቀት መተላለፍ መሆኑን ምናልባትም ሌላ ቪዲዮ ላይ የታችሁት ሊሆን ይችላል። ስለዚህ የዚህን ኤክስፐሪመንት በምንሰራበት ጊዜ የሚያስፈልጉን የተወሰኑ ማቴሪያሎች ይኖሩናል። አንደኛው ልክ ወረቀት ያስፈልገናል። ከዛ ወረቀቱ በተጨማሪ ደግሞ ይህንን የምናሰምርበት እስክሪብቶ ወይም እርሳስ ሊሆን ይችላል፣ እሱ እንጠቀማለን። ከዛ ልክ የዚህን አይነት መስመር ካሰመርን በኋላ እዚህ ጋር ስናሰምረው ምናልባትም በፍሪ ሃንድ ልናሰምር፣ በእጃችን ዝም ብለን ልናሰምረው እንችላለን። የግድ እንደዚህ ቀጥ ማለት አለበት ማለት አይደለም፣ መስመሮቹ እንደዚሁን ማለት አይደለም። ስለዚህ እንደዚህ ካሰመርን በኋላ ይህንን በመቀስ በመቁረጥ ቆርጠን ያወጣናትን ወረቀት ላይ የምንሰራበት ኤክስፐሪመንት ነው የሚሆነው። ስለዚህ ይህንን ኤክስፐሪመንት እንየው። ስለዚህ ልክ እንደምታዩት ይሄው ወረቀታችን አለ። እዚህ ወረቀታችን ላይ የዚህን አይነት ቅርጽ እናሰምራለን ማለት ነው። ልክ እንደዚህ አድርገን በደንብ የሚታያችሁ ከሆነ እንግዲህ መጀመሪያ ላይ ያየነውን ስዕል ነው የምንስለው ማለት ነው። ግን ያው በእጃችን ነው እየሰራን ያለ ነው፣ ሌላ ማቴሪያል አልተጠቀምንም፣ ወይም ይህንን ለመስራት የሚያግዝ ማቴሪያል አልተጠቀምንም። ይሄ በእስክሪብቶ ነው የሰራ ነው። ከዛ በኋላ ልክ ይችን ቅርጽ ከያዝን በኋላ በመቀስ መስመሯን ተከትለን እንቆርጣታለን ማለት ነው። ከዛ ልክ ይህንን ይሄው መስመሩን ተከትለን እየቆረጥን ነው። መጨረሻ ላይ ይችን የምናገኛትን ነገር ነው እንግዲህ ኤክስፐሪመንት የምንሰራበት ማለት ነው። ከዛ መቀሱን በትክክል ይዛችሁ ይችን ቅርጿን ተከትላችሁ ቁረጧት ወይም ማዘጋጀት ይቻላል። ቤታችሁ ማዘጋጀት የምትችሉት ነገር ስለሆነ ነው። ምናልባትም ቤተሰቦቻችሁ ባለበት ቢሆን ጥሩ ይሆናል። ምክንያቱም እንደዚህ አይነት ነገር አሁን እኛ እሳት እዚህ ጋር ልንጠቀም ስለምንችል ስለዚህ ቤታችሁ ጋር ስትሆኑ በቤተሰቦቻችሁ ፈቃድ መሆን መቻል አለበት፣ አብራችሁ መሆን አለባችሁ። ምስሉ ልክ ይሄው ቆርጠን ስንጨርሳት የዚችን አይነት ቅርጽ አላት። ይሄው እንደምታያት ነው፣ ዙሪያዋን መስመሯን ብቻ ነው የቆረጥናት። ከዛ ስናነሳት የዚችን አይነት ቅርጽ አላት። አያችኋት? ልክ ከፍ ስታደርጓት ይሄው የዚህን አይነት ቅርጽ ይኖረዋል ማለት ነው። ስለዚህ ተቆርጦ የወጣው ነገር ነው ማለት ነው። ከዛ በኋላ የምናደርጋለን እች የተቆረጠችዋን ነገር ጫፏን በክር እናስራታለን። ስለዚህ ለክር ማስገቢያ የምትሆንን ነገር እንደዚህ እዚች ጋ የተወሰነ ቀዳዳ እንሰራላታለን። ከዛ በኋላ ይችን የሰራንላት ቀዳዳ ውስጥ ምን ማድረግ ነው ማለት ነው፣ ክር እንከትና ክሩን ለማጠልጠያነት ወይም ደግሞ ለማሰሪያነት የምንጠቀምባት ነገር ናት የምትሆነው ማለት ነው። ስለዚህ ክሩን በዚች ሁኔታ እናስገባለን ማለት ነው። ስለዚህ ክሩን ካስገባን በኋላ ይህ በቀላሉ ማንጠልጠል እንድንችል ነው ይህንን የምናደርገው ማለት ነው። እንደነገርኳችሁ ያለ ቤተሰቦቻችሁ ወይም ያለ አስተማሪዎቻችሁ ፍቃድ ብቻችሁ እንደዚህ አይነት ነገር እንዳትሰሩ፣ ቤት ውስጥ ሆናችሁ እሳት አደጋ ሊያስከትል ስለሚችል ማለት ነው። ስለዚህ እንደምታዩት ነው። አሁን ይህንን ካያችሁት ልክ በክሩ ማንጠልጠል ቻለን ማለት ነው። ከዚህ ይህንን ክር ካንጠለጠልን በኋላ እዚህ ጋር እንደምታዩት ሻማ አለን፣ የሚበራ ሻማ አለን። ከዚያ በኋላ ምንድነው የምናደርገው ማለት ነው፣ ከላይ ከሻማው አናት ላይ ማድረግ ነው። ያው እሳቱ አያገኘውም፣ እሳቱ እንዳያገኘው ጥንቃቄ ማድረግ አለብን። እንዳያቃጥለው ከፍ ማድረግ ትችላላችሁ። ከእሳቱ ትንሽ ከፍ ብታደረጉት ኤክስፐሪመንቱ ይሰራል። አሁን ይህንን እናደርግ። ይሄው ልክ ይህንን ከፍ አድርገን ያዝነው። ልክ ከፍ አድርገን ስንይዘው ምን መሆን ጀመረ ማለት ነው? ይሄ ያችሁት የስፓይራል የምንለው ነገር መሽከርከር አልጀመረም? ይህም እንደምታዩት ነው። ስለዚህ በደንብ መሽከርከር ጀምሯን ማለት ነው። ስለዚህ ይሄ እንዴት ሊሽከረከር ቻለ፣ እንዴት ነው የዚህን አይነት ሙቭመንት ወይም የዚህን አይነት ሽክርክሪት ሊያመጣ የሚችለው የሚለውን ነገር ማየት እንችላለን። ከፈለጋችሁ እስክሪብቶ ላይ አስራችሁ እንደ ዙሪያ ጫፍ ማስረዘም ትችላላችሁ። ብቻ እሳቱ እንዳይነካው ከፍ አድርጋችሁ ይዛችሁ ቼክ አድርጉት። ከዛ ልክ እንደዚህ ይሽከረከራል ማለት ነው። አሁን ይሄ የተሽከረከረበትን ነገር ነው አሁን እኛ ኤክስፐሪመንቱን ሰርተን ይሄ እንዴት ነው ከሂት ኮንቬክሽን ወይም ደግሞ ሙቀት ከሚተላለፍባቸው መንገዶች ውስጥ ኮንቬክሽን የምንለው ምን አይነት ነገር ነው ወይም ደግሞ ይሄ ነገር እንዴት ሊሽከረከር ቻለ የሚለውንም የተወሰነ እናያለን ማለት ነው። ስለዚህ አሁን እዚህ ጋር ካያችሁት ይሄ ነገር እንዲሽከረከር ያደረገው ትልቁ ነገር ምንድን ነው? የፕሬዥር ዲፈረንስ ወይም ደግሞ የግፊት ለውጥ መኖር ነው ብለን እንወስደው እንችላለን። እዚህ ጋር የኤር ፕሬዥር አለ ወይም ደግሞ የአየር ግፊት፣ እንደሚታወቀው ከባቢ አየርን የሞላ አየር አለ። ያ አየር ከፍተኛ የሆነ ራሱ የሆነ ግፊት አለው። ይህንን ግፊቱን ነው እኛ ምን ያደረግነው ማለት ነው? የቀያየር ነው። ስለዚህ የዚህን ግፊቱን በምንቀያየርበት ጊዜ ምን ሆና ማለት ነው? ልክ እንደሚታወቀው ነገሮች በሚሞቁበት ጊዜ ምን ይሆናሉ ብለናል? ልክ ነገሮች በሚሞቁበት ጊዜ እፍጋታቸው ይቀንስና ክብደታቸው ይቀንሳል። ከዛ ክብደታቸው ሲቀንስ እነሱ ምን ይሆናሉ ማለት ነው? እነሱ ቦታቸውን ለቀው ወደ ሌላ ቦታ ወይም ወደ ላይ ይወጣሉ። ከዛ
ሌላ ደግሞ ከፍተኛ ግፊት ያለው ወይም ቀዝቃዛ አየር ሊኖር ይችላል። እሱ ደግሞ ወደ ታች ይገባል ማለት ነው። ስለዚህ ይሄ በሚኖርበት ጊዜ መውጣትና መግባት ስለሚኖር እዚች ጋር እንደምታት ይች ስፓይራል የምንላቷ ወይም ደግሞ ወረቀቷን እንደዚህ አይነት ቅርጽ ያላት ነገር ላይ ምን ያደርጋል ማለት ነው? በተለያየ አቅጣጫ ላይ የተለያየ አይነት ግፊት አፕላይ ያደርግበታል። ያ ማለት ምንድነው? በአንደኛው በኩል ላይ ገፋ ያደርገዋል፣ በዛኛው በኩል ደግሞ በሞቀው በኩል ደግሞ ስታዩት ግፊቱ ትንሽ ስለሚሆን በዛ በኩል ምንም አይነት ግፊት ስለሌለው፣ ስለዚህ አየሩ ከላይ ያለው ፓርት በዚህ በኩል ለምሳሌ ገፋ ቢያደርገው ይሄ ወደዚህ ዞር ማለት ይችላል ማለት ነው ትንሽ። ከዛ በኋላ ይሄኛው ደግሞ ከውስጥ ሞቆ የነበረው ነገር ደግሞ ቦታ ይለቅና ልክ ቀዝቃዛው ሲገባ ደግሞ ምን ያደርጋ ማለት ነው? ወደዚህኛው ገፋ ያደርገዋል ማለት ነው። ይሄ በሚሆንበት ሰዓት ምን እየሆነ ሄዳ ማለት ነው? በዚህ በሁለቱ መካከል ባላቸው ፕሬዥር ወይም ደግሞ ያላቸው የሁለቱ እንቅስቃሴ ሊሆን ይችላል። አሁን ለምሳሌ ይህንን አየሩ እንቅስቃሴ እንዲፈጥር አድርገነዋል ማለት ነው። በአጭሩ ይህንን አየሩም እንቅስቃሴ እንዲፈጥር ስናደርገው የተለያየ አይነት ፕሬዥር ስለሚያስፈልገው ወይም ደግሞ አፕላይ ስለሚያደርግበት ይህንን ነገር ማሽከርከር ይችላል። ይችን ነገር ምናልባትም በእጃችሁ ወደ ላይ ይዛችሁ ደግሞ በአፋችሁ እፍ ብትሉት የተወሰነ እንቅስቃሴ ይፈጥራል። ያ ማለት ምንድነው? እዚች ያለችው ቅርጿ ላይ አፕላይ የምናደርገው በትንፋሻችን አፕላይ የምናደርገው ፕሬዥር ወይም ግፊት አካሉ ምን እንዲያደርግ ያደርገዋል ማለት ነው። እንዲሽከረከር እንዲዞር ያደርገዋል። ለምሳሌ አሁን እንደዚህ አይነት ቅርጽ ባይኖረው ኖሮ እፍ ስትሉት ምን ነበር የሚሆን? ወደፊት ወይም ወደ ላይ ነበር የሚወጡ አይደለ? ኢንስቴድ ኦፍ ዳት ግን ይሄ የስፓይራል ወይም የጥምዝ አይነት ቅርጽ ስለሆነ ያለው ልክ የዚህ ጋር አፕላይ የሚደረገው ፕሬዥር ኦብጀክቱን እንዲሽከረከር ያደርገዋል ማለት ነው። የሽክርክሪት አይነት ምናልባትም ይሄንን ለመጫወቻነት የተለያየ አይነት በንፋስ ኃይል የሚሽከረከሩ የተለያዩ ነገሮች ሰርታችሁ ሊሆን ይችላል። እነሱም ጋር የሚኖረው ኢፌክት ማለት ልክ እንደዚህ አይነት ኢፌክት ነው ማለት ነው። የዛ ፕሬዥር አፕላይ በሚደረግበት ሰዓት ምንድነው የሚያደርገው? የሽክርክሪት ወይም ደግሞ የዙረት አይነት እንቅስቃሴ እንዲፈጥር አድርጎታል ማለት ነው። ስለዚህ እዚህ ኤክስፐሪመንት ላይ በደንብ ማየት የምንችለው ነገር ምንድን ነው? ይሄ ኮንቬክሽን የምንለው ያ ማለት አሁን እዚህ ጋር ሻማውን በምናበራበት ጊዜ ሻማው የነበረው ሙቀት ወይም ሲቀልጥ የነበረው ሙቀት የዛ ሙቀት ወደ አየሩ ተላልፈዋል ማለት ነው። ስለዚህ ወደ አየሩ ሲተላለፍ ግን ይሄ የሞቀው አየር ራሱ ሙቀቱን ይዞ ወደ ላይ ወደ ምኑ ተጠግቷል ማለት ነው? ወደ አዘጋጅነው ወረቀት ሙቀቱን ይዞ ተጠግቷል ማለት ነው። ያ ደግሞ የሞቀ አየር ስለሆነ እንደነገርኳችሁ ደግሞ ፕሬዥሩ ትንሽ ስለሆነ እሱ ስለሚያንስ በውጭ በኩል ያለው ፕሬዥር ወይም በውጭ በኩል ያለው አየር ደግሞ ወደ ውስጥ ምን ያደርገዋል ማለት ነው? ወደ ውስጥ የመጭመቅ አይነት ስሜት ሲፈጥርበት ልክ ይህንን ኦብጀክት ማሽከርከር ይጀምራል ማለት ነው። ስለዚህ ዋናው ሀሳብ እዚህ ጋር እንድትይዙት የሚፈልገው ዋናው ሀሳብ ምንድን ነው? ሙቀቱ ከታች የነበረው ሙቀት ወደ ላይ ወደ ወረቀቱ መተላለፉን ወይም ደግሞ ከታች የነበረው ሙቀት በአየሩ አማካኝነት የሞቀው አየር ራሱ ይዞት ሙቀቱን ይዞት አብሮ ወደ ላይ መሄዱን በደንብ አንደርስታ እንድታደርጉ ይፈለጋል ማለት ነው። ስለዚህ ይህንን እንደነገርኳችሁ ከቤተሰቦቻችሁ ጋር ሆናችሁ ቤተሰቦቻችሁ ባሉበት ሁኔታ ይህንን ነገር መሞከር ትችላላችሁ ማለት ነው። በጣም ቀላል ኤክስፐሪመንት ስለሆነ እንደምታዩት ነው። ሻማና ያስፈልግ ምንድን ነው? ሻማ፣ ወረቀት፣ መቀስና ይህንን የምናሰምርበት እስክሪብቶ ወይም እርሳስ ነገር ነው። ከዛ በኋላ ሻማችንን ለኩሰን በዚህ አይነት ሁኔታ ኤክስፐሪመንቱን ማዘጋጀት እንችላለን ማለት ነው። ስለዚህ ለዛሬ ያዘጋጀ ነው እዚህ ጋር በሂት ትራንስፈር ላይ በምናየው ጊዜ ኮንቬክሽን የምንለውን የሰራንበትን የስፓይራል ኮንቬክሽን ኤክስፐሪመንት ወይም ደግሞ ጥምዝ ፍልክልክታ ሙከራ ልንለው እንችላለን። የእሱን ኤክስፐሪመንት አይተናል ማለት ነው። ስለዚህ ሌሎች ቪዲዮዎችንም እያያችሁ እንደዚህ አይነት ነገሮችን በደንብ አድርጋችሁ ማዳበር ትችላላችሁ ማለት ነው። ስለዚህ ሰላም ቆዩን።